በቃ አበቃልኝ ብለህ በር ዘግተህበት ወደ ተቀመጥክበት ስፍራ ላይ የትኛውም ሰው አይፈልግህም ተብለህ የሸሽህ ሰፈር ላይ ራሱ አንተ ጋር ይመጣል። ስም የለኝም ብላችሁ የተቀመጣችሁ፣ አድራሻ የለኝም ብላችሁ የተቀመጣችሁ፣ እዛ ቦታ ቢሄድም እንዲህ ባላለው ብላችሁ የተቀመጣችሁ፣ ምናልባት እስከ ዛሬ ድረስ የሚያውቁት የነሱን ችሎታ ነበር። በችሎታ ሳይሆን በመንፈሱ፣ በአቅም ሳይሆን በብቃቱ። የሱን መንፈስ ስትሞላ የሱን ነገር መግለጽ ትጀምራለህ። ያቺ በጉድጓዱ አጠገብ የተቀመጠችዋ መጣ። ወደ እሷ መጥቶ ውሃ ጠየቃት። ውሃ ስጪኝ ስላት ማን አለች? እንዴት ለአንተ ሰጠሃለሁ አለች። ብታውቅ ኖሮ እኮ ይህንን ጉድጓድ ባለቤቶችን ለእኛ የተፈቀደልንን ብታውቅ ኖሮ አለችው። ታውቂዋለሽ ወይ ሲላት የሚያናግርሽ መሲሁ እንደመጣ አለ። ያ የሚያናግርሽ እሱ ራሱ ነው። ዛሬ አንተ ጋር መጥቶ የሚያናግርህ አንተን ማንነትን አይቶ ሳይሆን በራሱ ተማምኖ ይመጣል። ነገሮችህን መፍታት ይጀምራል። ምክንያቱም ሴቲቷ ሰው የሚጠጋት ሰው አልነበረችም። ብዙ ታሪክ ያላት ሴት ናት። ምክንያቱም እሱ ራሱ መጀመሪያ ጌታ ራሱ ሲጠይቃት ምን እንዳላት ታውቃለህ? ባላለሽ። ምክንያቱም ባሎችሽ አምስት ሆነው እያሉ እንዴት ባል ይኖርሻል አላት። የልቧን ነገራት። የምትቅበዘበዝበትን ነገራት። የተቸገረችበትን ነገር አሳወቃት። የዛን ሰዓት ልቧ መተርተር ጀመረ። አይኗ ሲከፈት መሮጥ ጀመረች። አሜን። እንኳን ስለሱ ልታወራ አይደለም፣ እንኳን ስለሱ ገና ይመጣል ብላ የምትጠብቀው ራሱ መጥቶ አናግሯት አይደለም። ለህዝቡም እንዳለች ኑ ጉዴን ለነገረኝ ንስቲ ስሙት፣ ንስቲ ዛሬ እዩት ብላ የጠራቻቸው ብዙዎች ተከተሉት። አሜን። እንኳንም ቀድመኝ ተገኘ ከደጄ። ዛሬ እኮ ብቸኛ ነበርሽ። ወዳ ይመስላችኋል አምስት ባለ ቀያየረችው? ነገሮች ተፈራርቀውባት ነው። ዛሬ ግን ከዛ መንደር ወጣ ክብር ላይ ትቀመጣለች። ዛሬ ነገራችሁ መሸነጋ እያለ የሚቀያየር፣ ሆነ አልሆነ እያለ የሚቀያየር፣ ደረስኩ ስትሉ የሚመለስባችሁ ዛሬ ቤታችሁ ይመጣና ነገራችሁን መቀየር ይጀምራል። ዛሬ እንዲህ እላችኋለሁ፣ ራሱ ወደ መንደርህ ይመጣል። አሜን። ራሱ ወደ ሰፈርሽ ይመጣል። አሜን። ራሱ ወደ አካባቢህ ይመጣል። አሜን። በቃ አበቃልኝ ብለህ በር ዘግተህበት ወደ ተቀመጥክበት ስፍራ ላይ የትኛውም ሰው አይፈልግህም ተብለህ የሸሽህ ሰፈር ላይ ራሱ አንተ ጋር ይመጣል። አሜን። እኔ ጋር ይመጣል በሉ እስቲ። እኔ ጋር ይመጣል። ስም የሌላችሁ፣ ስም የለኝም ብላችሁ የተቀመጣችሁ፣ አድራሻ የለኝም ብላችሁ የተቀመጣችሁ፣ እዛ ቦታ ቢሄድም እንዲህ እባላለሁ ብላችሁ የተቀመጣችሁ፣ ዛሬ ደጃችሁ በሁለት ይከፈታል። አሜን አሜን። በቃ በሩ ሁሉ ሰፋ ተደርጎ ይከፈታል። አሜን አሜን። ነው ወይ አሜን? እንዴ እንደዚህ የከበረ ቦታ እያለ እንዴት እሷ ጋር መጣ የሚያስብል ነገር በቤትሽ ይሆናል። አሜን። ባንተ ቤት እንዴት ሊሆን ቻለ? ምክንያቱም አንተን የሚያውቁ በኃጢአተኛነት ሊሆን ይችላል። አንተን በሚያውቁ በደካማነት ሊሆን ይችላል። ምናልባት ደግሞ ጌታን ያልተቀበልክ እንዲሁም ደግሞ ግራ የገባህ ልትሆን ትችላለህ። ጌታ አንተ ጋር ሊመጣ ምንም የማይችል ሰው ተብለህ ሊሆን ይችላል። ቃሉን አታውቅም። ምናልባት ደግሞ ስለ ኢየሱስ ወይንም ስለ ክርስቶስ ቢጠይቁ ምንም የሰማኸው ነገር የለም። ብቻ ኢትዮጵያዊ ስለሆንክ እግዚአብሔር ይመስገን ብለህ መኖር ትነሳለህ፣ በራስ መንገድ ትሮጣለህ። ስለ ቃሉና ስላደረገው ነገር ግን ምናልባት ፋሲካን ስለምናከብር ልደትን ስለምናከብር ያንን ሰምተህ ሊሆን ይችላል። ዛሬ ግን በትክክል አንተ ጋር የሚመጣውን በደንብ ታውቀዋለህ። አሜን። ምክንያቱም ልክ አንተ ጋር መምጣት ሲጀምር አይኖችህ ይከፈታሉ። አሜን። አንደበትህ መከፈት ይጀምራል። አሜን። የማታውቀውን እሱን አይንህ ሲከፈት ስለሱ መናገር ትጀምራለህ። አሜን። ድፍረት ባንተ ላይ ይሆንልሃል። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ትላንትና ለመናገር የተሸማቀከውን ኢየሱስ በአደባባይ ላይ ትገልጠዋለህ። አሜን። ምክንያቱም ቢጠይቁኝና ስለ መጽሐፍ ቅዱስ እንኳን ቢያወሩኝ ነገ ማሸነፍ አልችልም ብለህ ተሸማቀህ ሊሆን ይችላል። ዛሬ በየትኛውም አደባባይ አይኖቶቹ ተከፍተህ ስለምትሄድ በዛኑ ሰዓት የሚገለጥልህ የጌታ መንፈስ ከሁኔታው በላይ ከፍ ያደርግሃል አንተ። አሜን አሜን። ነው ወይ አሜን?
የጌታ መንፈስ ሲመጣ ምን እንደሚያርከው መንፈስ ቅዱስ ይላል እኮ በዛን ንሳት የምትናገሩትን ምን ይላችኋል ይላል ይሰጣችኋል ምን ይላችኋል ይሰጣችኋል ስለዚህ ገና ስለ ክርስቶስ ለመናገር አፍን ስትከፍት የጌታ መንፈስ ይናገራል አከባቢ ያለው ሁሉ ለእግዚአብሔር መገዛት ይጀምራል አሜን ዴ እቺ ቃሉንም አጣቀም ትላትና ነው ወደ ጌታ ቤት የመጣችው ግን የምትናገረው ነገር አንተ ላይ ሞገስ ከመኖሩ የተነሳ ብዙዎች ወደ እግዚአብሔር መንግስት መምጣት ይጀምራሉ አሜን ምክንያቱም ትላንትና በጌታ ሳትሆን በፊት ማንነትን ስለሚያቆም ዝም በልና ትላንትና ጴንጤው ነው አንተ ልትሰብከን ትፈልጋለህ እንዴ ደግሞ አንተ ልታወራ ትፈልጋለህ ዝም በል ዛሬ ትናገራለህ ብዙዎችን ታሸንፋቸዋለህ አሜን አሜን ነው ወይ አሜን ምናልባት እስከ ዛሬ ድረስ የሚያውቁት የነሱን ችሎታ ነበር በችሎታ ሳይሆን በመንፈሱ አሜን በአቅም ሳይሆን በብቃቱ አሜን አሜን ነው ወይ አሜን የሱን መንፈስ ስትሞላ የሱን ነገር መግለጥ ትጀምራለህ አሜን ምክንያቱም የእግዚአብሔር መንፈስ ባንተ ላይ ሲመጣ ምን ይላል ይመራሃል የምትናገረውን ይሰጣሃል ያሳውቃሃል ያስተምርሃል ስለዚህ ያ መንፈስ ባንተ ላይ ሲገለጥ አንተን ሙሉ ያደርጋል ማለት ነው አሜን ኢየሱስ ጌታ ነው አሜን አምስተኛ ክፍል የተማረና ማስትሬት የተማረ አንድ ወንበር ላይ ቢቀመጡ ማን ነው ኮንፊደንስ ያለው ማስተርስ ማን ነው ኮንፊደንስ የሚያወራው ማስተርስ ያለው ዛሬ ግን በስጋው ዓለም ላይ በለጥኳቸው ከሚሉት በላይ አንተ ተፈላጊ ትሆናለህ አሜን ምክንያቱም አንተ ጋር የሚበጣው እኮ የጥበብ ቃል ነው አሜን አሜን ኢየሱስ ጌታ ነው አሜን እስቲ ይሄንን ነገር ጠይቁልኝ ብሎ የተላከውን ኤልሳ ተናደደና እግዚአብሔር በዚህ የለም ያለው ማን ነው yes አሜን ሄዳችሁ እዛ ጀርባ ላይ የምትታስጠይቀው ምድረ ደብተራ ቤት የምትዞረው ምድረንትን ቤት የምትዞረው ከጀርባ የምትታከቀው ይችላል ብለህ መልስ ፍለጋ የምትሄድበት እግዚአብሔር መኖሩን አሳይሃለሁ yes ዛሬ እግዚአብሔር ባንተ እዚህ መኖሩን ታያለህ አሜን እግዚአብሔር ተረት ተረት አይደለም አሜን ዛሬ ወደ አንተ ቤት ይመጣል ሁኔታህን ይቀይራዋል አሜን ንግግርህ ይቀየራል አካሄድህ ይቀየራል አሜን ያቺ በጉድጓዱ አጠገብ የተቀመጠችዋ ያቺ ዮሐንስ ወንጌል ላይ ያለችዋ ምዕራፍ 4 ላይ ያለችዋ መጣ ወደ እሷ መጥቶ ውሃ ጠየቃት ውሃ ስጪኝ ስላት ማን አለችው እንዴት ላንተ ሰጣሃለሁ አለችው ብታውቅ ኖሮ እኮ ይሄንን ጉድጓድ ባለቤቶችን ለኛ የተፈቀደልንን ብታውቅ ኖሮ አለችው ኢየሱስ ጌታ ነው መጣና ታቂዋለሽ ወይ ሲላት የሚያናግርሽን መሲሁ እንደመጣ አቀላ ያ የሚያናግርሽ እርሱ ራሱ ነው አሜን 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 ሲሁላችን ምስቃላ ያለውን አብረና እናነባለን ምዕራፍ 4 ቁጥር 25 ላይ ሴቲቱን ክርስቶስ የሚባል መሲህ እንዲመጣ አውቃለሁ እርሱ ሲመጣ ሁሉም ይነግረናል አለችው ኢየሱስም የምናገርሽ እኔ እርሱ ነኝ አላት በዚያም ጊዜ ደቀመዛሙርቱ መጡና ከሴቲቱ በመነጋገሩ ተደነቁ ነገር ግን ምን ትፈልጊያለሽ ምን ስለምን ትናገራታለህ ያለ ማንም አልነበረም ዛሬ አንተ ጋር መጥቶ የሚያናግርህ አንተን ማንነትን አይቶ ሳይሆን በራሱ ተማምኖ ይመጣል ነገሮችህን መፍታት ይጀምራል አሜን ምክንያቱም ሴቲቷ ሰው የሚጠጋት ሰው አልነበረችም ብዙ ታሪክ ያላት ሴት ናት ምክንያቱም እሱ ራሱ መጀመሪያ ጌታ ራሱ ሲጠይቃት ምን እንዳላት ታውቃለህ ባላለሽ ወይ ምክንያቱም ባሎችሽ አምስት ሆነው ይያሉ እንዴት ባል ይኖርሻል አላት ታሪኳን ነገራት የልቧን ነገራት የምትቀበዘበዝበትን ነገራት የተቸገረችበትን ነገር አሳወቃት የዛን ሰዓት ልቧ መተርተር ጀመረ ዛሬ ቤታችሁ ድረስ ይመጣና እርሱ ራሱ ሁኔታችሁን ይቀይራዋል አሜን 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 ደቀመዝሙርቱ ራሱ ገና ሲያዩት እንዴ ከዚች ጋር ምንድነው የሚሰራ ብሎ በልባቸው ምን አሉ አንጎራጎሩ አግሮመረሙ ማግሮመረም ጀመሩ ከዚች ሴት ጋር ምንድነው የሚሰራው ከዚች ሴት ጋር ምንድነው የሚያደርገው ምክንያቱም ሴቲቱ የምትታወቅበት የራሷ ማንነት አላት ዛሬ በመትታወቁበት ሳይሆን ክርስቶስ በሚያውቀው መንገድ ይመጣል ወደናንተ አሜን ሰው በሚያውቃችሁ አይመጣም እሱ አሜን አሜን
ሰው የሚያውቃችሁ መንገድ ሳይሆን የመጣ እሱ በሚያውቃችሁ መንገድ ልክ ሲመጣ ደግሞ እሱ የሚያውቃችሁ ማንነት መገለጥ ይጀምራል። አሜን። ምክንያቱም እሱ የሚያውቃችሁ ብርቱ እንደሆናችሁ ነው። አሜን። እሱ የሚያውቃችሁ ከኃጢአትና ከበደላችሁ ላይ ነስታችሁ መሆኑን ነው። አሜን። እርሱ የሚያውቃችሁ ደካሞች ሳይሆን ከማንም በላይ እንደሆናችሁ ነው። አሜን። እርሱ የሚያውቃችሁ ጅራት እንጂ ራስ እንጂ ጅራት እንዳልሆናችሁ ነው። አሜን። አሜን ነው ወይ? ጅራት አይደለህም አንተ ግን ጅራት ላይ ነኝ ብለህ ሁሉ ግዜ ያግሮመረምክ ነው። ሰውም ሲያይህ ጅራት ነህ፣ ሰውም ሲያይህ ሁሉ ግዜ ውራ ነህ፣ ሰውም ሲያይህ ሁሉ ግዜ የማይረባ ቦታ ላይ ነው። ወንበርህ ሁሉ ግዜ የተለመደ ነው። ዛሬ ወንበራችሁ ሺፍት ያደርጋል። አሜን። አሜን ነው ወይ? አሜን። አንዳንድ ግዜ የሆነ ቦታ ራሱ ስትሄድ ከሌላው ይልቅ ላንተ የሚሰጥህ ቦታ ራሱ ለየት ይላል። አንዳንዱ የሆነ ግብዣ ቦታ ሲሄድ ናግባ ናዚ ጋር ተቀመጥ ምናምን ይባላል። አንዳንድ ግዜ አንቺ ደሞ በተጠራሽበት ቦታ እንደዛው ሰው ተጠርተሽ ስትሄጂ ነይስቲ ጓዳ ግዢ፣ ነይስቲ ገባ በይ፣ ነይስቲ የምትባሉ ዛሬ የእናንተ ስፍራ ላይ ትቀመጣላችሁ። አሜን። ልክ ሲያወራት ልክ አይኗ ሲከፈት መሮጥ ጀመረች። አሜን። መሮጥ ጀመረች። አሜን። መጣችና ምን እንዳለች ታውቃላችሁ? እንኳን ስለሱ ልታወራ አይደለም እንኳን ስለሱ ገና ይመጣል ብላ የምትጠብቀው ራሱ መጥቶ አናግሯት አይደለም። ከዛ በኋላ መጣ ለህዝቡ ምን እንዳለች ኑ ጉዴን ለነገረኝ ኑ እስቲ ስሙት፣ ኑ እስቲ ዛሬ እዩት ብላ የጠራቻቸው ብዙዎች ተከተሉት። አሜን። ከዛ በኋላ ምን እንዳሉት ታውቃላችሁ? ዝቅ ብላችሁ ታነቡ። በዚህ ቆይልን አትሂድብን። ብዙዎች እሷ ኑ ብላ ጠርታቸው ጌታን አሳየቻቸው። አሜን። ምክንያቱም ጌታን እንኳን ልታሳይ አይደለም ዳር ይዛ የተቀመጠች ሴት ነበረች። ዛሬ ግን አደባባዩ ተፈቀደላትና ብዙዎቹ ወደ እግዚአብሔር መንግስት ጠራች። አሜን። ያ ታሪክ የኔ ነው የምትሉ ለጌታ ከፍ ያለ ልልታና ክብር። አሜን። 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 አልገባችሁም? ትላንትና በጌታ ስትሆኑ የተፈራረቀብሽ ስድብ፣ የተዘጋብሽ በር፣ አታውቂም የተባልሽበት መንደር፣ ዛሬ ግን እሱ ሲመጣ አይንሽ ይከፈትና ኑ የኔን ያከበረኝ እሱን ኑና እዩት ማለት ትጀምራላችሁ። ብዙዎች ደግሞ አይቶ ወደ እሱ ይመጣሉ። ብዙዎች ደግሞ ያ ያሳየሽን ክብር ያሳየሽን ጌታ ብለው አንቺን መከተል ይጀምራሉ። ዛሬ እኮ ብቸኛ ነበርሽ። ወዳ ይመስላችኋል? አምስት ባለቃ ያየረችው ነገሮች ተፈራርቀውባት ነው። ዛሬ ግን ከዛ መንደር ወጣ ክብር ላይ ትቀመጣለች። አሜን። ዛሬ ነገራችሁ መሸነጋ ያለ የሚቀያየር ሆነ አልሆነ ያለ የሚቀያየር ደረስኩ ስትሉ የሚመለስባችሁ ዛሬ ቤታችሁ ይመጣና ነገራችሁን መቀየር ይጀምራል። አሜን። ኢየሱስ ጌታ ነው። አሜን። ዛሬ ታሪኬ ይቀየራል በሉስቲ። ዛሬ ታሪኬ ይቀየራል። መንደሬ ይገባል በሉስቲ። መንደሬ ይገባል። የኔ መንደር ይገባል በሉስቲ። የኔ መንደር ይገባል። የኔ ሰፈር ይመጣል በሉስቲ። የኔ ሰፈር ይመጣል። ተራው የኔ ጋ ነው በሉስቲ። ተራው የኔ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ተራው የኔ ነው በሉስቲ። ተራው የኔ ነው። አሜን። አሜን። አረፍ በሉ። ጌታ ይባርካችሁ። ኑ ጉዴን የነገረኝን እሱን ኑ እዩት መሰለኝ። ያ የተገባልን ኪዳ መጣ። ኑ ያሳርፋችኋል ብላ ሄዳ ነገረቻቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ነው። 28 ላይ ሴቲቱም እንስራዋን ትታ ውሃ ልትቀዳበት የተቀመጠችው መጀመሪያ ላይ የተጎረረችበት ያ እንስራ በእንስራ ውሃ ቅጂን ስላት አይደል እንዴ ያለችው? ትምክት ያደረገችውን እንስራ ትምክት ያደረገችው አትሰጥህም። ለምንድን ነው የምሰጥህ? ይሄን ጉድጓድ አባቶቻችን የሰጡን አንተ ማነህ? ጉድጓድ ምክንያቱም በዛን ዘመን ምንድን ነው ትልቅ በቃ የተባሉት በስማቸው ተሰይሞ የሚሰጥ ስፍራ ነው። ምክንያቱም መፍለቅ የሚፈልቅላቸው ነገር አባቶቻችን ያፈለቁት ምንጭ አንተ ማነህ ስትለው የነበረችለት ስትኩራራ የነበረችለት የከለከለችውን እንስራዋን ምን ብላ ጥሬለች ትታ ሄደች። ሴቲቱ ምን ስራዋን ትታ ወደ ከተማ ሄደች። ለሰዎችም ክብሯን ሁሉ ጥላ እንዲህ አለቻቸው። ሃሌሉያ። አሜን።
ያደረኩትን ሁሉ የነገረኝን ሰው ኑና እዩት እንጃርሱ ክርስቶስ ይሁንን አለቻቸው አሜን ከከተማው ወጣው ወደ እርሱ ይመጡ ነበር ይላል ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት ሌላውን ቤታቸው አንብቡት ከዛ በኋላ ብዙዎች እሱ ነገራቸው መበላውን አልፈልግም አላቸው እንዲህ አለ 39 ላይ ሴቲቱም ያደረኩትን ሁሉ የነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ ምን አሉ አመኑ አሜን የሰማርያም ሰዎች ወደ እርሱ መጡ እዚያ በእነርሱ ዘንድ እንዲኖር ምን አሉት ለመኑት በዚያም ሁለት ቀን ያህል ኖረ ይላል ዛሬ ቤትሽና መንደርሽ የሚገባ ለአካባቢሽ ድምቀት መሆን ይጀምራል አሜን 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 ለሰፈሩ ድምቀት መሆን ይጀምራል አሜን ኑ ብላ ወደ ራሷ ሰበሰበቻቸው ኑና እዩት ብላ አመኑ መጡ ባዩትም ጊዜ ምን አሉ አመኑ ጭራሽ እንዲሄድባቸው እንኳን አልፈለጉም ዛሬ እናንተ ጋር የመጣው ክብር ማንንም ከእናንተ አይወስድባችሁ አሜን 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 ይሄኔ ሰው መጥቶ ቢሆን ኖሮኮ እንደ ልማዷ ያንን እንስራ ይዛ ቤቷ በሄደች ነበር ለዚሁም ሁሉ ሰው ለዚሁም ሁሉ ከተማ ነዋሪዎች ጥም እርካታ ባልሆነች ነበር ዛሬ ጌታ አንተ ጋር ይመጣ ይመጣል በልሲ ይመጣል ሰፈሬ ይመጣል በሉ ሰፈሬ ይመጣል ቤቴ ይመጣል በሉስ ቤቴ ይመጣል ንገሩ ታጠገባችሁ ሰው ሰፈር ነው እኔ ጋር ነው የሚመጣው በሉ ቤቴ ይመጣል እኔ ጋር ቆ ነው የሚገባው በሉስ አሜን የማይገባኝ ጋር የማይመስልበት ሰፈር ሊገባበት የማይመች ቦታ አሜን የመጣው እኮ አንተ ጋር ኢየሱስ ነው አሜን ያ አሜን ምክንያቱም ማንንም ሊመርጥሽ አይችልማ ዴ ከዚህ ሴት ጋር ምንድነው የሚሰራው እንዴት ከሷ ጋር ያወራል እሱ ንጹህ ጌታ አምላክ ብለን የጠራነው የተቀበለው መሲሁ ትውልድን ከኃጢአት ሁሉ ያድናል የተባለለት በዛ ሁሉ የተነገረለት እኔ ነኝ ነብዩ እኔ ነኝ መሲሁ ብሎ የመጣው ከዚህ ሴት ጋር ምን ይሰራል ስራ አለው አሜን አሜን አንቺ ሊታደግ ይመጣል አሜን አይመጣም ያሉሽ ይመጣል ይመጣል አንቺ አትነሽም ያሉሽ ይመጣል ይመጣል አንቺ አትረቢም ያሉሽ ይመጣል አሜን አንተ አትበቃም ያሉሽ ይመጣል አሜን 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 እቤት ውስጥ ራሱ ትንፋሽሽ ራሱ ያስጠላቸው ስትነፍሽ ራሱ ውህ የሚያስብላቸው ዛሬ በኢየሱስም ሁኔታሽ መቀየር ይጀምራል አሜን አንቺ ገዢ ነሽ እንጂ ተገዢ አይደለም ገዢ ነኝ በይሴ ገዢ ነኝ አሜን ነው ወይ አሜን ሁኔታዎች ቤት ውስጥ ዋት ማታ እየጨፈሩ ገዢነትሽን ሊያስረሱሽ ይፈልጋሉ ይመጣና እየሰበከሽ ድስቱ ይሰብካል አንዳንድ ጊዜ ታውቃላችሁ አረ ድስቱ እኮ ስብከት ይሰብካል ባዶ ሲሆን ይጮሃል ሹር ስብከት መስበክ ይጀምራል ወሃቀው ገና ሰጣዩ ስብከት ይሰብካል ዛሬ በኢየሱስ ክርስቶስም በጥንስሱ ተደፋ አሜን ወደ ቀኝ ስትሄድ ኢየሱስ እንደባረከ ታያለ አሜን ወደ ግራ ስትሄድ ጌታ እንደባረከ ታያለ አሜን ወደዚህ ሲመጣ ኢየሱስ ይልሃል አሜን ወደ ላይ ስታይ ኢየሱስ ይልሃል አሜን ወደዚህ ስትሄድ ኢየሱስ ይልሃል አሜን ራስህን ስታይ ኢየሱስ ይልሃል አሜን ከእንግዲህ በኋላ ጠላት አንተን መስበክ አይችልም አሜን ምክንያቱም የተቀየረን ነገር የተመለሰን ነገር ማንንም ሊሰብክህ አይችልም መጣውቀው አንተ ስለሆንክ ብላቴናዬን አምጥቶ ይሄ ልጅ ልጅሽ አይደለም ቢሉኝ እቀበላለሁ በፍጹም እቀበላለሁ ወይ በፍጹም እንኳን እኔ አይደለም እሱ አይቀበልም አሜን አሜን ያደረገውን ስለሚያውቅ አሜን ማን ያሳደገው እንደሆነ ስለሚያውቅ ማን ያበላው ያለበሰው ያጠጣው በየቀኑ ከሱ ጋር የሚውለው የሚያድረው የሚያመሸውን ስለሚያውቅ በደንብ ጠንቅቆ እናቱን ያውቃል አይደለም ወይ ዛሬ ከመሆንላችሁ ሁኔታ የተነሳ ጌታን ጠንቅቃችሁ ታውቃላችሁ አሜን ካጂው ብለው ቢመጡልሽ እንኳን ክህደት አትችይበትም አሜን አሜን መካድ አላየሁም አልሰማሁም ማለታች ይሄንን ነው ያቃታት ጉዳን ሲነግራት ኑ ጉዴን የነገረኝን እዩታለች ዛሬ አንቺ ወጥተሽ በአደባባይ ስለሱ ስትናገሪ ለብዙዎች መትረፍረፍ ይሆናል አሜን ያንቺ ነገር ዛሬ ይንተከተካል አሜን ያንተ ነገር ዛሬ ይትነከተካል አሜን
አሜን ነው ወይ? አሜን። ኢየሱስ ጌታ ነው። አሜን። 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 ያረጀው ኢየሱስ የለም። አሜን። አሜን። ሁሉ ጊዜ አዲስ የሆነው ኢየሱስ አለ። አሜን። ሁሉ ጊዜ ነገርን ማከናወን የሚችል። አሜን። እንዴት እንደሚመጣ ራሱ እኮ ያውቅበታል። አሜን። አሜን። እንዲህ ስትጠይ እንዲህ ስትገፊ ሲመጣ አመጣጡን ራሱ ያውቅበታል የኔ ጌታ። አሜን። አሜን። ዘኪዮስ ና ውረድ። ሉቃስ ወንጌል ዘኪዮስ ውረድ። እንዴ ዘኪዮስ እኮ አልታያለው በሰፈሩ ሰው የተሰደበ ቢያገኙት ራሱን ክትክት ቢያደርጉት፣ ምክንያቱም ብዙ ነገር ወስዶባቸው ግፍ ሰርቶባቸዋል። ያከባቢው ሰው ሁሉ በአይኑ ማየት አይፈልግም። ነገር ግን ዘኪዮስ ብልጥ ነበርና እንዲታይ ምን አደረገ? አሜን። ሁኔታ የከለከለሽን ዛሬ ራሱ ተፈርሽ ይመጣል። አሜን። ሰይ ተንጠራርቶ እንዳይሄድ እንዳይሄድ አይመችም ቁመቱ። ገፍትሮ እንዳይሄድ ብዙዎች ቂም ስላለበት አይለቁትም። ከሰዎች ጋር ተስማምቶ ፊት ለፊት እንዳያስቀምጡት ይጠሉታል። ስለዚህ ዘኪዮስ ምን አደረገ? ና ግድ የለህም። አንተ የምትጥረው አንተ ለማየት የምትሮጠው መንገድ አንተ እኔን ለማግኘት የምትኳትናቸው ከዚህኛው ወደዚህኛው ሰኞ ሮብ አርብ ጾም ጸሎት ምናምን እያልክ የምትሄደው ጥሩ ነው። ነገር ግን የምትለፋባቸው መንገዶች ሁሉ እኔ ዛሬ አጠር አስደርግልህና እቤትህ እገባለሁ። አሜን። አሜን። ፕሮሰሱን ያራቁባችሁ ፕሮሰሱ ሩቆባችሁ ያለ ጌታን እዛ ሰቅላችሁ ና ውረድ የምትሉ አረ መቼ ነው የምትገኘው የምትሉ አረ ወዴት ላግኝህ የምትሉ ካንተ ጋር የኖረ ግራ የገባ ዛሬ ቤትህ ገባ። አሜን። የሰው ህግና አካሄድ ነው ያራቀው። ጌታ ከማን ጋራ ነው? ከኛ ጋር። አብና እኔ መተን ባንተ ውስጥ ምን እንሆናለን? ምን እናደርጋለን? መኖሪያ እናደርጋለን። መኖሪያ ማን ነው? እኔም በሉ እስቲ እኔም በሉ እስቲ እኔ ምን አደርጋለሁ አለ? መኖሪያ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ስለዚህ ዘኪዮስ ና ውረድ ብሎት ወረደና ምን እንዳለው ታውቃላችሁ? ዛሬ እኔ ራሴ አንተ ቤት ዘንድ ይገባኛል። ሃሌሉያ። አሜን ነው ወይ? አሜን። ዘኪዮስ እንዲህ ያለ ይመስለኛል። ቅድም እድል ፈንታ ከለከላችሁኝ እንዳላየው ምናምን ምናምን አጥር ቁመቴ ማጠረብኝ ምናምን ነገር ግን አሜን አሜን እያያችሁ እኔ ቤት ይገባል። አሜን ነው ወይ? አሜን። ዛሬ ሁኔታውም ሰፈሩም እያየ አንቺ ቤት ሙሽራው ገባ። አሜን። ንጉሱ አንተ ቤት ገባ። አሜን። አሜን አሜን። ሰው አደባባይ ላይ ቆሞ እንዴት ይላል? ዘኪዮስ ጌታን ለማስተናገድ ሽሩጉድ። ይሄንን እስቲ ፈጠን በሉ። አሜን። ይሄንን እስቲ ቶሎ በሉ። አሜን። ይሄንን ነገር እስቲ እንደዚህ አድርጉ። አሜን። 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 እያለ እሱ ሽሩጉድ ደስ ብሎ ሲያደርግ እነሳ እንዴት 2 ሲደመር 5 ሲደመር ሲቀነስ ሲካፈል ሲቆጥ እንትን ሲባል እንትን ሲባል እንትን ሲባል ሂሳቡ አልመጣ ብሏቸው እጃቸውን አፋቸው ላይ ያስጨናቸዋል። አሜን። የቀራጩ ቤት የገባ ጌታ አንተ ቤት ይገባል ዛሬ። አሜን። ጠርተሽውማ ሳጠሪው እንኳን መጣ። አሜን። አሜን። አሜን ነው ወይ? አሜን። ሳጠሪው ጠርቶሽ እኮ በጌታ ሆነሻል። እንደዚህ ከጠራሾ በኋላማ ጌታ በመውገስ ቤትሽ ዘው ብሎ ይገባል። አሜን። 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 ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ዛሬ ጠላቶቻችሁ ያፍራሉ። አሜን። አንተ ትስቃለህ። አሜን። በጠላቶችህ ራስ በላይ ትቆማለህ። አሜን። አንተ ከፍ ከፍ ትላለህ። አሜን። ኢየሱስ ጌታ ነው። ሉቃስ ምዕራፍ 19 ላይ ያለውን ቃል አብረን እናነብና እንጸልያለን። አሜን። ወይ ይበሉ እስቲ ወይ።
ኢየሱስ ባታይኝ ማን ነበር? ማን ነበር? አሜን። እሱ ካላየን እኮ አንታይም። የሚታዩ አሉ፣ እኛ አንታይም። እሱ ግን ያየናል። አሜን። ለሱ እኛ ኢንቪዚብል። አሜን። ኢየሱስ ጌታ ነው። ለሱ ታየዋለሁ በሉሲ። ለሱ ታየዋለሁ። ለሱ በደንብ ታየዋለሁ በሉሲ። ለሱ በደንብ ታየዋለሁ። አሜን ነው። አሜን። ከቁጥር 1 ጀምሮ ያለውን እናነባለን። አሜን። ወደ ኢያሪኮም ገብቶ ያለፈ ነበር። እነሆም ዘኪዮስ የሚባል ሰው እርሱም ከቀራጮቹ አለቃ ነበር። በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ፣ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ አሜን፣ ዘኪዮስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጠን ውረድ። አሜን። አሜን። ዛፍ ላይ ቁጭ ብለህ አታየኝም። ዛሬ ካንተ ጋር ሆናለሁ። ቤትህ መግባት ይኖርብኛል። ዛሬ ጌታ እኔ ቤት ይገባል በሉ እስቲ። ዛሬ ጌታ እኔ ቤት ይገባል። ምን እንዳለ ሰማችሁ? እቤትህ እገባ ዘንድ ይገባኛልና። ኃጢአተኛው ቤት እኔ ኃጢአተኛ ነኝ፣ ከኃጢአቴ ብዛት መጸለይ አልቻልኩም፣ መሰዊያችሁ የጠፋባችሁ ገና ልትንበረከክ ስትል ስብከት የሚሰብክህ ትላንትና እንዲህ ሰርቼ እያልክ በየቀኑ ንስሐ የሆነብህ ዛሬ አንተ ቤት ጌታ ይመጣል። አሜን። ይመጣል በል እስቲ። ይመጣል። አልታያችሁም ሲመጣ? ካልታያችሁ እኔ ምንም ማድረግ አልችልም። አሜን። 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 ፈጥኖ ወረደ፣ በደስታ ምን አለው? ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው ምን አሉ? አንጎራጎሩ። ማን ጠራት? መዳቢ። ኦልሬዲ እኮ ይኸው ኃጢአተኛ ነው እሱ፣ የአይሁድ ንጉሥ ነኝ ብሏል፣ የእግዚአብሔር ልጅ ነኝ ብሏል ብለው ኃጢአተኛ ብለው ሲከሱት የነበረው ማንን ነው? ኢየሱስን አይደል? እዚህ ጋር ደግሞ ለዘኪዮስ ሲሆን ደግሞ ኃጢአተኛው ቤት እንዴት ይገባል? ጌታ ስለዚህ እሱ ኃጢአተኛው ቤት እንዴት ይገባል? እንዴት? ምንድን ነው የሚሰራው? ኃጢአቴን ሊያስወግድ። አሜን። እድፈቴን ሊያነጻ። አሜን። እጥብ ሊያረገኝ። አሜን። ሁኔታዬን ሊቀይር። አሜን። የተሰደበውን ስሜን በአዲስ ሊቀይር። አሜን። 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 ምን ሊያረገባ ምን ይሰራል ብለው አንጎራገሩ። ዘኪዮስ ግን ቆሞ ጌታ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ መልሳለሁ። ልክ ጌታ ሲገባ ሳይጠይቀው። አሜን። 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 ልክ እንደዛ ሴት ሂጂና እኔ እንደሆንክ ንገሪ አላት። እንዴ በፍጹም ያስጨነኳቸው በቃ እስከዛሬ ድረስ የከሰስኳቸው ቢኖሩ አራት እጥፍ ክፍላለሁ። አንተ ያንን ኃጢአቴና በደሌን አላየህብኝም። ስለዚህ እኔም ይቅር ብዬ ነገሩን ሁሉ እመልሳለሁ አለ። ኢሚዲየትሊ ያለውን ነገር ምን አደረገ? ውልቅ። አሜን። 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 ሰው ኃጢአተኛ ብሎ የሚጠራበትን ነገር አልፈልገውም። ያቺ ምን ስራዋን ጥላ እንደሄደች ዛሬ ያላችሁበትን ሁኔታ አስጥሎ ያስኬዳችኋል። አሜን። አሜን ነው ወይ? አሜን። መውጣት ያቃታችሁ ካላችሁበት ነገር ትክክል መስሏችሁ የምትመላለሱ፣ እግዚአብሔር ዝም ሲል ደግሞ ትክክል ይመስለናል። አንዳንዴ ሁኔታዎች የተደጋገመብን። ዛሬ አድራሻ ቀይራለሁ በሉ እስቲ። አድራሻ ቀይራለሁ ዛሬ። በአንድ ጊዜ ከቀራጭነት ወደ ለጋሽነት። አሜን። በአንድ ጊዜ ከኃጢአተኛነት ወደ ጻድቅነት። አሜን። በአንድ ጊዜ ከክፉነት ወደ መልካምነት። አሜን። በአንድ ጊዜ ይቻላል እንዴ? ጊዜ ይፈጃል እኮ። የለመድነውን የአካባቢያችንን ባህላችንን ጥሎ ለመምጣት እኮ ጊዜ ይፈጅብናል። ዘመናትን አስቀጥሮ ለዛም አለቃ ሆኖ የብዙዎች መሪ ሆኖ የጥፋት መሪ ሆኖ ዛሬ ይቀየራል። አሜን። አሜን። ይቀየራል በሉ እስቲ። ይቀየራል። አንድ መነካት ብቻ። አሜን። ብቻ ቤቴ ይምጣ እንጂ፣ ብቻ ቤቴ ይግባ እንጂ። አሜን። እኔ ያለኝን ሁሉ እርግፍ አድርጌ ምን እላለሁ አለ ዘኪዮስ? እሰጣለሁ፣ አንድ እጥፍ መልሳለሁ። አይደለም ያለው የከሰስኳቸው ቢኖሩ ስንት መልሳለሁ አለ? አራት። ኢየሱስ ጌታ ነው። አሜን። በእጅ አዙር ዘኪዮስ ብቻ ጋር አይደለም ጌታ የገባው፣ እነዛ ለተጨነቀች ነፍስም በዘኪዮስ የተያዘባቸው ነገሮችን ሁሉ ምን እላለሁ አለ? እሰጣለሁ፣
እለቃለሁ አሜን የወሰድኩባቸውን ሁሉ ምን እላለሁ መልሳለሁ የከሰስኳቸውን ምክንያቱም ክስ የሚያቆማቸው ለምን እንደሆነ ታውቃላችሁ ቀራጭ ነው የወሰደባቸው ማስያዣ የሰጡት መመለስ አቅቷቸው ምን ብሏል ተከሰዋል መከሰስ ብቻ አይደለም ነገራቸው ተይዟል እሱ ጋር የያስኩባቸው ምን እላለሁ መልሳለሁ ዘኪዮስ ብቻ አይደለም የተፈወሰው ዘኪዮስ ቤት ገባ ብለው ያግሮመሩም ሁሉ እጃቸውን አፋቸው ላይ የጫኑ ሁሉ በእጃዙር ምን አለላቸው ተመለሰላቸው ዛሬ ነገራችሁን የወሰደው በእጃዙር መመለስ ይጀምራል አሜን ዘንድሮ ምን እንደሚሆን ታውቃላችሁ አደባባይን ይዞ ጥንቆላ ይዞ በከፍታ ተቀምጬ የሰውን በዝብዣለሁ የሰውን ወስጄ አሳዝኛለሁ ያለውን እግዚአብሔር አንገቱን ይመታና አሜን አንተና አንቺ ማረፍ ትጀምራለሽ አሜን አደባባይ ይዞ ስምህን ይዞ ሰፈሩን ይዞ አካባቢ ይዞ አንዳንድ ሰው እግሩ በገባበት ሁሉ ጭንገፋ ይዞ ዛሬ በኢየሱስም ይነቀላሉ አሜን ከሰፈር ከቤት ከመንደር ከአስተሳሰብ ላይ ተጭነው ቁጭ ብለው ህልምህ ላይ እንኳን ረፍት የማይሰጡ ህልምን እንኳን ማለም እንዳችል አንድ የተረፈች መተኛበትን ሰዓት እንኳን ረፍት እንዳታረግ ቀን ላይ ትቅበዘበዛለህ ለሊት ላይ ትቃዣለህ ቅዠት መቅበዝበዝ ቅዠት መቅበዝበዝ ዛሬ በጌታ በኢየሱስም ለሌሎች እረፍት ትሆናለህ አሜን ጌታ ወደ አንተ ቤት ይገባና ለሌሎች እረፍት ትሆናለህ አሜን አሜን ነው ወይ አሜን ቀንደኛ የተባለው ዛሬ ጌታ ይመታዋል አሜን አናቱ ይመታል አሜን ወገቡ ይሰበራል አሜን ካንተ ጋር ተመሳስሎ መኖር አይችልም አሜን ዘኪዮስ የሰፈሩን ሰው ብቻ አንነበረም ያስጨነቀው ከተማው ከዳር እስከ ዳር ያውቀዋል ታዲያ ይሄ ሊሰብከን ሊፈውሰን የመጣ አሱን ለማየት ሲያታግሉት የነበሩት ፕሮግራም ሁሉ ቆመና ምን ሆነ ዘኪዮስ ቤት አሜን ምክንያቱም ፕሮግራሙ የሚያስፈልገው ቀንደኛው መመታት አለበት አሜን ይሄ ሁሉ ጥያቄ ይዞ የመጣው አንድ ሰው ጋር ነው የተያዘው አንድ ሰው ጋር ነው አልቅሶ ያለበት ዛሬ የመጣበት መንደር ላይ ታምራት መሆን ይጀምራል አሜን አሜን ነው ወይ አሜን ዘኪዮስ ጋር ጌታ የገባው አንተን ሊፈታ እንጂ ዘኪዮስን ፈልጎት አይደለም አሜን አሜን ነው ወይ አሜን የዘኪዮስን ማንነት ምንም አላለውም እኮ ዘኪዮስ ትባረካለህ ቁመትን እጨምርልሃለሁ እንደገና ሰውን ሰበስብ አረግልሃለሁ አላለውም ምንም አላለውም በቤትህ ገባ ዘንድ ይገባኛ እቤትህ ልክ ሲመጣ ብሎን እንደተፈታ ሰው መፈታት ትጀምራለህ አሜን ቀንደኛውን ሲመታልህ ያንተ ነገር መፈታት ይጀምራል አሜን አከባቢ መፈታት ይጀምራል አሜን ጥያቄ መፈታት ይጀምራል አሜን እመልስለታለሁ ያለውን አንተ ያቺ አንድ ክፍል ቤት ስትመለስልህ አራት መልሳለሁ ብሏል በጭማሪ መመለስ ይጀምራል አሜን እሱኮ እጥፍ ለመውሰድ ነበር የተዘጋጀው የሚከስህ እኮ ክስ ላይ ያቆመ ይጥፍ ያለህንም ባዶ ሊያደርግ እጥፍ ዛሬ መመለሳል አሜን አሜን አራት እጥፍ ምን ላለው መልሳለሁ ምን አለው መልሳለሁ ምን መልሳለሁ አለ አራት እጥፍ ያስኩትን ብቻ አራት እጥፍ የተመዘገበውን ብቻ አራት እጥፍ ኢየሱስ ጌታ ነው አሜን አሜን ነው ወይ አሜን አረ እሱ መልካም ነው አሜን ኢየሱስም አለው እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል አሜን አሜን መጥቷል አንተ ቤት ዛሬ አሜን አንቺ ጋር መጥቷል ዛሬ አሜን ተከሰሽ ባለሽበት መንደር ዛሬ ጠላቶችህ የራሳቸው ይኮነናሉ አሜን ያቺ ሴት ዝሙት ተያዘ ሰራሽ ተብላ እጅ ከፍንጅ ተያዘች እምን ይሻላል ሊኮኑኑት ይላል እኮ አይደል እሱንም ምን እንደሚል ለማየት እንደዚህ ብሎ አለ ብሎ ከህጉ ውጪ ሆነ ብሎ ነገር ሊፈልጉት ይላል ምን አሉ እቺን ሴት ይዟት መጡና ስዘሙት ይዘናታል በእኛ ህግ እንደዚህ እንደዚህ ሲደረግ ይላል አንተ ምን ትላለህ አሉት አሜን አሜን የኔ ጌታ አንቺ ቤት ሲመጣ ሁሉ እንደ ብሎን ይፈታል አሜን አሜን ዛሬ ጠላታችሁ አይናችሁ እያየ ሽባ መሆን ይጀምራል አሜን ያጠፋኛል ብለሽ የጠበቅሽው ጥሎሽ ይሄዳል አሜን አለበለዚያ ደግሞ እድል ፈንታው ምንድነው ካንቸ በታች መሆን ራሱ ምን ማለት አስገዛት
አሜን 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 ዲብሎ ግስላ ሆኖ የመጣ አረ በሞቴ አሜን አሜን ምክንያቱም አንቺ ስትታይ ባዶ አይደለሽም አሜን አሜን ከጀርባሽ ኢየሱስ ኃይል አለ አሜን አሜን ትከሻሽ ላይ ኃይል አለ ኃይል አለ በሉሲ ኃይል አለ ግንባር ላይ ኃይል አለ አይን ላይ ኃይል አለ አፍህ ላይ ኃይል አለ እጅህ ላይ ኃይል አለ አሜን ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ